ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ ለልደት ለግብዣ እንዲሁም ለተለያየ ኦኬዥኖች የሚሆን ቆንጆ የሚትቦል አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለሚትቦሉ አንድ አነስ ያለ ሽንኩርት፣ ሁለት የባሮ ሽንኩርትና አንድ ትልቅ የፈረንጅ ቃሪያ አዘጋጅቻለሁ። አትክልቶቹን ልጬና ጥቤ አዘጋጅቻቸዋለሁ። ድቅቅ አድርጌ ከትፋቸዋለሁ። የተፈጨ ስጋ አዘጋጅቻለሁ። ስጋውን ሰፋና ጉርጉድ ባለ ሳህን ውስጥ አደርግና ከትፍ ያዘጋጀኋቸውን አትክልቶቹን አስገባለሁ። አንድ የሻይ ማንኪያ ደረቅ የበሶ ብላ ቅጠል አደርጋለሁ። አንድ የሻይ ማንኪያ ደረቅ የድንብላል ቅጠል። አንድ የሻይ ማንኪያ ደረቅ የሴና ቅጠል ወይም ኦሬጋኖ። አንድ የሻይ ማንኪያ ደረቅ የመጥበሻ ቅጠል። አንድ የሻይ ማንኪያ ጨው። ግማሽ ኩባያ ፓርሜዣን ቺዝ አድርግና እጄ ለግላባ አድርጌ እሽት አድርጌ ያዋሃድኩ አቀላቅላቸዋለሁ። ቺዙ ስጋውን በምንጠብስበት ሰዓት አንድ ላይ ሼፑን ሳይለቅ እንዲያያይዝልን ነው የሚያግዘው። ስጋውንና አትክልቶቹን በደንብ እሽት አድርጌ አዋህጃቸዋለሁ። አነስ አነስ አድርጌ ያድቦለቦልኩ አዘጋጃቸዋለሁ። ቤት ውስጥ ለልደት ግብዣ ሲኖርብን በቤታችን በቀላሉ ሰርተን አዘጋጅተን እንደ አይነት ማቅረብ እንችላለን። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሚትቦሉን አነስ አነስ አድርጌ አድውልብ ያዘጋጀቻለሁ። ወደ መጥበሱ ሄዳለሁ። መጥበሻው ላይ አንድ ሾርባ ማንኪያ የሚያህል ዘይት አደርግና አድውልብ ያዘጋጀዋቸውን ሚትቦሎች አስገባና እሳቱን ቀንስ አድርጌ አጠብሳቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሚትቦሎቹን ቆንጆ አድርጌ ጠብሼ አዘጋጅቻቸዋለሁ። ይሄን ይመስላሉ። ሚትቦሉን ለልደት ለግብዣ እንዲሁም ለተለያየ ኦኬዥኖች ከላይ ስቴክን ይሰክታችሁ አንድ አንድ እንዲነሳ አድርጋችሁ አዘጋጅታችሁ
ብፌ ላይ ከሌላ ምግብ ጋር አንድ ላይ ስታቀርቡት ለአይን ራሱ በጣም ነው የሚያምረው። በፓስታም በዚህ መልኩ ሰርተን መመገብ እንችላለን። በሌላ ጊዜ በሰፊው ሌላ ቪዲዮ ይዤላችሁ ቀርባለሁ። በቲማቲም ሶስ ሰርቼ አንድ ላይ ይዤላችሁ ቀርባለሁ። ለዛሬ የሰራሁት የቲማቲም ሶስ ነበረኝ። ከቲማቲም ሶስ የተወሰነና የተወሰነ ሚትቦል አድርጌ አንድ ላይ ትክትክ አድርጌያቸው ከፓስታ ጋር አቅርቤያቸዋለሁ። በጣም ቆንጆ አሰራር ነው። ለልጅ ለአዋቂ ለሁሉም ይሆናል። ሚትቦሉ ከፓስታ ጋር በጣም ቆንጆ አሰራር ነው። ለልጅ ለአዋቂ ለሁሉም ይሆናል። ሰርታችሁ ሞክሩት። በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።